እንደውም ቁመት ያሉ እሳቸውን ቆመዋል። በቃ ኧረ እንዳይመረከቱ እንደዚህ ይሻላል። ሪስፔክት ብሎ ናቴ ቴንኪው ሶ ማች ጋይስ። ስለሳቸው ማታውቁ ሰዎች ካላችሁ አዲስ የመጣችሁ የቤቲን ፕሮፋይል ነክታችሁ ገብታችሁ የቤቲ ፕሮፋይል ውስጥ አጭር ሾርት ቪዲዮ አለ። 15 ሰከንድ ነው፣ ብዙ አይፈጅባችሁም። እስከዛ እንደ ተባራት ከገባን ዘግተን ነው የምንወጣው። ሳትሳተፉ ግን ደርሳችሁ መጀመሪያ ሰርታችሁም ማየት ትችላላችሁ። ማየት ማመን ነው። ሄዳችሁም እንትን ማለት ትችላላችሁ ጋይስ። ሌትስ ጎ። ትንሽ ሰው ነው የቀረው። ተስፍሽ ይላል። በጣም ትንሽ ነው የቀረው። ትንሽ ራሱ ቢሳጥ ይገባል ጋይስ። ሁላችሁም የምትችሉትን ቪዲዮ ያጠፋ ንቀይልን ማይክን እየነካችሁ እሳቸው ጋይዝ ነው። ትንሽ ነው የቀረን። ትንሽ ነው የቀረን ጋይዝ። በዚህ አጋጣሚ የደስታ ቻናል እውነትም የደስታ ቻናል እግዚአብሔር ያክብርልን። በሆነ በጣም ትለያለህ እና ከቅድም ጀምሮ እኛ ጋር ነበርክ። በዚህ አጋጣሚ ከቅድም ጀምሮ እያየን ነበረ ምናምን እና እግዚአብሔር ያክብርልን። በዚህ ሰዓት ኮፍያ የምትሰጡ ሰዎች ግን እንደ ሀሳብ እዛ ኮፍያ የምትሰጡ ሰዎች ጥሩ ላይ ናቸው። ጥሩ ላይ ናቸው። ምስጋና አራት ራቀች። አራት በጣም ራቀች። ቤቴን 5 እንዳታረገ ስነ ስርዓትን ያዝ። ትንሽ ነው የቀረን ጋይስ። እናመሰግናለን በጣም ፈጣሪ ያክብራችሁ። ሁላችሁም እግዚአብሔር ይስጣችሁ። ትለያላችሁ። ለት እግዚአብሔር ጨምሩ በሰጣችሁ እናመሰግናለን በጣም ባወጣችሁ በዚህ አጋጣሚ አድርጎ ይመልስላችሁ ነው እኔ የምለው። በዚህ አጋጣሚ በውስጥ አንዳንዶች እየጻፉልኝ ነው። ምንድን ነው ያረከው ልብስ የምትሉኝ? ሞሮኮዊ ነኝ እኔ። በዚህ አጋጣሚ ለመናገር ሞሮኮ ፋራውን ይቀመጥ አደከምኮት እንደሆነ ነገራቸው እና አሁን 3 ሚሊዮን አላለፈም። 3 ሚሊዮን አንድ ላይ የነበረው እኮ 2.5 ሚሊዮን 2.5 ስለዛ አሁን ስንት ነው? 100,000 ታች 100,000 እንዴት ነው? እንዴት ደምሬ ነው 6 ገባ። ችግር የለውም። በኋላ እንደማምራለን። ዋናው መግባታችን ነው። እግዚአብሔር ይስጥልን። በጣም ነው እንወዳችሁ። ስክሪንሻት አድርገን ላይክ ስንገባ እናሳያለን። በቃ እውነት ክበሩልን ሁላችሁም። ኢነርጂያችን በጣም ጨርሰናል። እናመሰግናችኋለን። አባቴ እናመሰግናለን። በጣም ነው የምናመሰግነው። እግዚአብሔር ያክብርልን። እውነት በኢየሱስ ሁላችሁም ትለያላችሁ። እሱን እኮ ነው የምልሽ። ለዛ በቃ በጣም ነው የምናመሰግነው። እግዚአብሔር በወጣችሁ ልክ መድኃኒዓለም ጥፋት ይጨምርላችሁ እና ብዙ ብር ያለው ብቻ መልካም ልጅ ያለው
እንጂ ስንት 1.4 ነና? አይ 95 ሺህ እንኳን ከባድ ነው። በቃ እስቲ ምን ተሰማዎት? አንድ ልጅ አለኝ ብለው መቼም ከዚህ በኋላ እንደማይጨነቁ እርግጠኛ ነኝ። እና ምን ተሰማዎት? እስቲ ልጠይቆት፣ ስሜቶትን መጋራት ስለፈለኩ ነው። ይህን ስሜት ለመግለጽ በጣም ከባድ ነው። ክብደቱን እንዴት እንደማሳያችሁ አይገባኝም። እኔ ድሮ ሯጭም ነበርኩኝና አንድ ወቅት ጥሩ አጋጣሚዎችም ነበሩ ወደ ውጭም ለመውጣት። ግን እንዲህ ብዬ አያለው አይነን ጨፍኜ እኔ ውጭ አሜሪካ ቢሆን እንግሊዝ ቢሆን የሆነ ሀገር ቢሆን አይነን ሲገልጽ ዙሪያ ሁሉ ፈረንጅ እኔ ይስፈኑልን ጋር ሁሉም በጣም አመሰግናለሁ ጓደኞቼ። የክፋት ደስታን መሽፈቅደን ነው አልከን ይህ ቀን ወጥተህ ተገኝተህ አንተ ጋይስ ሪከርድ ይሄን ነገር ሪከርድ አድርጉ። የሆነ ሰዓት እንግዲህ ምናልባት ይሄን ነገር እናሳይበት ጊዜ ሩቃል ይህ ቀን ወጥተህ ተገኝተህ የዛሬው ልዩ ቀን ደስ የሚል ቀን ነው። ለመናገር በጣም ደስ ይላል እና አሁን ብቻ